ሰላም ውድ አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን አብረው መተወን የቻሉ ምርጥ የኢትዮጵያ አርቲስቶችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩን። ሶስተኛ፣ ቤተልሔም ከፍያለውና ሰለሞን ሙሄ። በተለያዩ ፊልሞች የምናውቃቸው ሁለቱ አርቲስቶች፣ በተለይም ሰለሞን ሙሄ በርከት ባሉ ፊልሞች ላይ ተሳትፏል። ሁለቱ ጥንዶች በአንድ ላይ ከተወኑት ፊልም አንዱ እና የመተዋወቂያቸው ምክንያት የሆነው የጠፋው ልጅ ነው። ከዚያም በኋላ ሁለቱ ተጋብተው የሁለት ልጆች ወላጆች ሆነዋል። በሁለተኛ ደረጃ ላይ የሚገኙት ሀና መራ ጻድቅና ነብዩ እንድሪስ ናቸው። ከሃይስኩል ጀምረው ፍቅረኛ የነበሩት ሁለቱ ጥንዶች በተለያዩ ፊልሞች፣ ሙዚቃ ቪዲዮዎች፣ ድራማ ላይ ተሳትፈዋል። በተለይም ሀና ለምሳሌ አብረው በተወኑበት እንዲሁም ፕሮዲስ ባደረጉት ተፈጣሪ ፊልም ላይ፣ በተጨማሪም ደግሞ በሙዚቃ የሙሉዓለም ታከለ ራዋ ደምቀሽ ስትወጪ ላይ ተሳትፈዋል። በአንደኛ ደረጃ ላይ የሚገኙት ቃል ኪዳን ጥበቡና ታሪኩ ብርሃኑ ባባ ናቸው። በተለያዩ ፊልሞች የምናውቃቸው ሁለቱ እንቁ አርቲስቶቻችን በትዳር የተጣመሩ ሲሆን አብሮ የሰሩት የቃል ኪዳን እናት በሆነችው የዝና ሹቤ ማንን ነው በሚለው የሙዚቃ ቪዲዮ ላይ በትወናና በዳይሬክቲንግ ተሳትፏል። ሁለቱ ጥንዶች በትዳር ከተሳሰሩ በኋላ የአብ ታሪኩ የሚባል ልጅም አፍርተዋል። ወዳጆች፣ እናንተም እንደነዚህ ጥንዶች የሰመረ ትዳር እንዲሰጣችሁ ተመኘውላችሁ። በሌላ ፕሮግራም እስከምንገናኝ ድረስ የዛሬን አበቃው። ጤና ይስጥልኝ።